ساعت لکا یو گاجن وبت لکا یگو صدالوان فنتکا کادر چبت شلکو کان کلاف چبت هاجر بیچه کروک ودیام آدوا کما آتام باوت سفر بترارا و چانات لای کپورب تا و چ باش شگر بکالج رگیک تفدرو راب اتوان جنبر یاد ماسونت گتن ترسا بعد ماسونت گتن فلاسا تشکر مما تکلس لسا تساس ما تدباب سا آن داندین کدام مناوگار تدارتا کدام مناوگار تشاشتا سیامت چات بچگا گوجو دبک بلاف کرسرتا بك دمو بك دمو تلك عدك تلك فكا دمك بوك فلكك مولو اكالوان درسا ملكك ها بيت انجنا بيت دمكت عجب قلا كبوبت مبتن برهان افلا مكت امرا ساماري دنكنت يتشين ركيك يهوا فرد يتشين ركيك يمدر جيد لسان كان هنا بياغنوات درسو یاد می‌تمنیم. سواد آماره چه دم مکش، بعد ماسولای برتاسا کش، به واولای کوتالا کش. که کاتیت گدلگارا سوام دنیا بدلام را، باگر مدر تموشرا. بتولد دونی دم کا، بتولد دونی لکا، که واوگوم تفل کا، به سماي سماي مدکا. مت اجلن زای تو، دم منکا، دم مبرا. بسواو بکا بسواو فلک بسواو چرر بسواو چورا تولد گوه نفسو تممه اسم تایی کنی سرا ایو ایو سی تمز آی تو دلون بسنش سیم لدگو رافرو کبر بوز بدارش تاجم حیال نگرگوار گمورا مبرک هنو هیر باچو فانوش نگالو تممه اینو ابری تنیو چنکت داچو یارجیم تاریک باله بیت، یه سلط آنی منج آشارای لات دنک هاجر، به تفت رو برکتی تجربه چووب مريت، ایتالیا، به مسراق آفریقا یه نت آنت توران لد کورهز بوچیا بر راج دمک سهای، به کنیگزات سر لنب برود هلو، یه هر نت تگار لوک اندیلی لکوسچ، یه فتهای تقل یه دل مکرز، ایتالیا. دال بسومتا مال تو کرد مال تو کرد فانو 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 یه مرت قاشور این یاس ناو که دنار بچه
فانو وزت بي لبي اندجبنا الو طالشين يتور باتنا ይህች የጥቁር ህዝቦች የትግል ፈርጥ የነጻነት ጌጥ የጀግኖች ምድር በያዝነው ክፍለ ዘመን በታሪኳ ለመጀመሪያ ጊዜ በአዲስ የእድገትና የአስተሳሰብ ጎዳና መራመድ ጀመረች። እኒያ ለጠላቶቻቸው የማይቀመሱት ረመጥ ክንዶች ፈጣን እድገት ለማስመዝገብ በስራ ተጠመዱ። ኢትዮጵያዊው ለዘመናት በጥይት ባሩድ ሽታ ተመርዞ የቆየውን የሀገሩን አየር በሰላም ማዕዛ ውዶ ለልማት ደፋ ቀና ሲል ግን ያልተጠበቀ እንቅፋት ገጠመው። በአበው አያቶቹ ተጋድሎ በአጽማቸው ማገር ተከብሮ የኖረው የሀገሩ ዳር ድንበር ተደፈረ። ገና ቀለሙ ያልደበዘዘ ደም ምስጥ በልቶ ያልጨረሰው የፋኖች ገላ ያረፈበት ክቡር መሬቱ ተወረረ። ከኤርትራ የነጻነት ጥያቄ መፍትሄ ማግኘት በኋላ የህዝቡን አቅምና የሀገሪቱን ሀብት ተጠቅሞ እድገት ማስመዝገብ የተሳነው ሻዕቢያ ለሰላምና ለብልጽግና ጠንክሮ በመስራት የኤርትራ ህዝብ ከኋላ ቀርነት እንዲላቀቅ ከመምራት ይልቅ በሌሎች ትከሻ ተንጠልጥሎ እንዲኖር የሚያደርግ ራስን የማያስችል ደንቃራ የልማት ስትራቴጂ ተከተለ። ሌሎች ህዝቦች የሚያካሂዱትን የልማት እንቅስቃሴ በመከተል በበጎ መልኩ ከመማርና ከመደጋገፍ ይልቅ የተንኮልና የእናንተ ማታድጓትም መርህን ተከተለ። እኔ ከሞትኩ ሰርዶ አይብቀል የሚለውን ፈሊጥ መረጠ። ከዚህ የክፋትና የመሰሪነት አመለካከት በመነሳት ነው እንግዲህ በታሪካችን ከአንድ ድፍን ክፍለ ዘመን በኋላ የኢሳያስ መንግስት በሀገራችን ላይ ወረራ የሰነዘረው። ይህን ድብቅ ዓላማውን ለማሳካትም የኢሳያስ አፈወርቂ መንግስት ሌላ ሰበብ ፈለገ፣ የድንበር ጥያቄ። የድንበር አለመግባባቱን ከመጀመሪያውም ጀምሮ በሰላማዊ መንገድ በቀላሉ መፍታትና ማስተናገድ የሚከብድ አልነበረም። ፍላጎታቸው ግን ድብቅ ዓላማቸውን ማንኛውንም ነገር ተጠቅሞ ማሳካት የሚል ስለነበር የተደራጀ ግዙፍ ወታደራዊ ኃይል በማሰማራት በመጀመሪያ በባድማ አቅጣጫ ከዚያም በሌሎች ድንበሮች የኢትዮጵያን መሬት ጥሰው ገቡ። ይህን ያልታሰበና ድንገተኛ ወረራ የመከላከያ ሰራዊታችን ከፍተኛ ተጋድሎ በማካሄድ የጠላትን የጥፋት እርምጃ መግታት የቻለበት ሁኔታ ነበር። በዚያን ጊዜ የነበረውንም ሁኔታ ኮሎኔል ሰዓረ መኮንን እንዲህ በማለት ይገልጹታል። የሰራዊታችን የሀገሩ ሉዓላዊነት መደፈር ያላስቆጣው አንድም ሰው አለ ለማለት በጣም ያስቸግራል አልነበረም። ቢኖርም የሚገባው አይሆንም አይችልም። ይህ በሙሉ ወኔና በሙሉ እልክ በሙሉ ንዴት እንደገባበት ቀደም ብለን እንደገለጽኩልህ ነው። በውጊያው ላይም የታየ ጀግንነት አንዱ ከአንዱ ለማወዳደር በጣም አስቸጋሪ ነው። ነገር ግን ማለት ምን ለማለት ነው፣ ሁሉም በያቁሙ የተዋጋበትና የተረባረበበት ትምክህተኛው እብሪተኛው የሻዕቢያ ኃይል ለመደምሰስም ፍላጎት ብቻ ሳይሆን ሁሉ ያለውን አቅም አሟጥቶ እየጣረ የነበረበት ውጊያ ነው። በውሃ ጥምም ሳይንበረከክ እንደ ሻዕቢያ ሙሉ ጓደኝነት በተሞላበት ሙሉ እልክ በተሞላበት ውጊያው ሁሉ ሰራዊት እዚህ የነበረ ሁሉም ታጋይ ያካሄደው ነው። በተለይ ደግሞ ታጋዩ ትንሽ የቆየና የውጊያ ልምድ ያለው ነው። ይህ ምልሻው ኃይላችን ግን ቀደም እንደገለጽኩልህ መፈርን ጥሎ የሀገር ሉዓላዊነት ብቻ አስቆጭቶት የመጣ ሰራዊት ነው የነበረው። ግን ከዚያ የሰለጠነ የሚባለው የሻዕቢያ ኃይል በላይ ነው የተዋጋው። እንደገለጽኩት ግን እዚህ አካባቢ ትንሽ ነገሩ ለየት አድርገህ ለማየት እንዲያመች በስተቀኝ በኩል የነበረው ከግንባራችን በስተቀኝ ክንፋችን ማለት ነው ሶስተኛ ሻለቃ ነው የምትባለው የፓራ ኮማንዶ ኃይላችን ናት፣ አካል ናት። ያቺ ሻለቃ በስተቀኝ ያንዴ ማታ ነው የገባችው። በስተቀኝ ነው ያስቀመጥናት ሻለቃ።